በካሜራ ተቀርጸው የቀሩ እድለኛ ሰዎች እንደቀጠለ ነው። በዛሬው ቪዲዮ ደግሞ ከዛ ክፍል የቀጠለውን ማስቃኛችሁ ይሆናል። አብረን እንቆይ። ይህች ሴት በተመስጦ ጽዳት ውስጥ ናት የምትገኘው። ነገር ግን አንድ አስደንጋጭ ነገር ይከሰታል። ከዚህ ላይ ነበር የወደቀባት። እንደ ድል ማንም ሰው አላገኘበትም እንጂ ከዚህ ከመኪናው ጀርባ ያደረገውን ተመልከቱት። ጓደኞቹ አጠገቡ ባይኖሩ ኖሮ ይህ ሰው የመጨረሻው ይሆን ነበረ። ከታች የሚገኘውን ሰው ተመልከቱት። ለጥቂት ነው የተረፈው። ታውቃላችሁ፣ በየትኛው ሰዓት እንደሆነ አይታወቅም። እድላችሁ መቼ እንደሆነ። ከፊት ለፊት ያለው መኪና ምን እንደተፈጠረ የሚያውቅም አይመስለኝም። ነገር ግን የማን ጥፋት ይመስላችኋል? ኮሜንት አድርጉልኝ። የዚህ ሰው እድል ራሱን የፈጠረው የነበረው ስኪልና ፈጣን እርምጃው እንደዚህ ሊድን ችሏል። ይህ ሰው በአየር ላይ እየተንሳፈፈ እያለ ፓራሹቱ እምቢ ይለዋል። ከዚያ ግን ፈጣሪ ሲጠብቀው እንደዚህ ሊተርፍ ችሏል።
በመጨረሻም ፓራሹቱ ሰራለት። ትመለከቱታላችሁ አይደል ፌሮን? ከዚህ በኋላ ይሄ ሹፌር ዳግም ልደቱ ነው የሚሆነው፣ ምክንያቱም ከእንደዚህ አይነት አደጋ ተርፏልና። I've actually never seen that. No way. ይህ እስካቫተር የሚነዳው ሰው ሆን ብሎ ቆሞ ይሆን አይሆን አላውቅም፣ ነገር ግን እንደዚህ ሊተርፍ ይችላል። Lightning, he said, come on, Austin, don't play like this. Oh my God! I saw it. Oh my God! ይሄ ዣንጥላ በእውነቱ ጋሻ ነው የሆናት ከእንደዚህ አይነት በረዶ። ይህን ፊልም ታስታውሱታላችሁ? የዛሬ እድለኛ ሰዎችና በእድል ብዙ ነገሮችን ያደረጉ ሰዎችን ተመልክተናል። ላይክ ማድረግንና ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።